ሰላም ናችሁ? እንዴት ናችሁ? ማዓዛ ነኝ ከባሌ ዩቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ጥብስ፣ እኔ የምጠብሰውን ጥብስ እንዴት እንደምጠብስ አሳያችኋለሁ። ዛሬ ስጋ ያዘጋጀው ስጋ ትንሽ ቆንጆ ስጋ ያገኘው ይመስለኛል። ይሄን ስጋ አዘጋጅቻለሁ ለመጥበስ። ሌላ ደግሞ ሽንኩርት ከትፌ፣ ቀይ ሽንኩርት አዘጋጅቻለሁ፣ ቲማቲም አዘጋጅቻለሁ፣ ቃሪያ፣ ነጭ ሽንኩርት፣ ቅቤ፣ ዘይት፣ ጨው፣ በርበሬ እና ይሄ ማጅ የምንለውን እኔ ለከብት ስጋ ወደዋለሁኝ ጥብስ ላይ እና እሱንም አዘጋጅቻለሁኝ እና እኔ እንዴት እንደምጠብስ አሳያችኋለሁ ማለት ነው። አሁን ስጋውን እንከትፋለን። ስጋውን እንደፈለግን በፈለግነው አይነት እና መጠን መክተፍ እንችላለን። ተለቅ ተለቅ አድርጌ ነው እኔ አሁን ዛሬ። እሺ ስጋዬን እንደዚህ ከትፌ አዘጋጅቻለሁኝ። አሁን መጥበስ ጀምራለሁኝ ማለት ነው። እኔ ምንድነው የማደርገው ስጋ ማለት ነው፣ ይሄ ስጋ ጥብስ ሲሰራ ወይም ለወጥም ቢሆን ብዙ ጊዜ ሰው ሲሰራ እንትን የሚለው ነገር አለ፣ በደንብ አድርጌ አጥቢዋለሁ ደሙ እስኪወጣ ምናምን የሚሉት ነገር አለ። እኔ እንደሱ አላደርግም። ማለት የተማርኩበት ትምህርት ቤት እኔ ኢትዮጵያ ነኝ የተማርኩት የምግብ ትምህርት ያስተማረኝ አስተማሪ ሲያስተምሩኝ ስጋ በጣም ከታጠበ ደሙ ላይ ነው ጥቅሙ ያለው፣ ወጣ ማለት ነው። ስለዚህ አንዴ ጠብቁኝ። ስለዚህ በጣም በጋለ መጥበሻ ላይ ሲልድ ነው የሚደረገው። ሲልድ ማለት እንዳይወጣ በቃ መረቁ ምኑ እንዳይወጣ ከፈለግን በጣም በኃይለኛ እሳት ሲልድ አድርገን መዝጋት ነው እንጂ ያለብን፣ ደሙን እንዳይወጣ ከፈለግን እዛው እንዲቀር ነው እንጂ ማድረግ ያለብን እንትን ማድረግ የለብንም። አጥበን ካወጣ ነው ጥቅሙ ጠፋ ማለት ነው። እና ቶሎ ቶሎ በማማሰል እና በጣም በኃይለኛ እሳት በመጥበስ መረቁ እንዳይወጣ ትንሽ ከላይ የነካው ሰዎቹ ሲቆራርጡ ሲታረድ ምናምን ስጋው የነካው ቆሻሻ ካለ ትንሽ ለቅለቅ አድርጎ መተው ነው እንጂ ደሙ እስኪወጣ ሙልጭ አድርጎ ማጠብ ያው ዶሮና አሳ ነው እንጂ እንደዛ ማጥበው ያንንም ያው ደስ ስለማይለን እኛ ዶሮ ስንሰራ አሳም ሽታ ነገር ስላለው ነው እንጂ ጥቅሙን ነው የምናጥበው ማለት ነው። እንደዛ ከሆነ ሲልድ ነው የሚደረገው። ማለት ሲልድ ማለት በቃ እንዲደፈን ቀዳዳው እና ምንም እንዳይወጣው ነው መደረግ ያለበት። የሆነ ንጹህ ነው መቼም፣ የሆነ ደረጃ ሲደርስ ደግሞ አሳያችኋለሁ። አሁን እንደዚህ አድርጌ በኃይለኛ እሳት ሲልድ አደረኩኝ ማለት ነው፣ ብዙ መረቅ እንዳያወጣ ያው እንደዚህ ሲያወጣ ደግሞ እንደዚህ እያረኩም ትንሽ ማውጣቱ አይቀርም። በተለይ የዚህ ሀገር ስጋ በጣም ነው ያለው መረቅ። እንደዚህ አድርጌ እኔ ምንድነው የማደርገው ነው ያው እንደዚህ ከሆነ በኋላ እዚህ ጋር ማጥለያ ላይ ያደርገውና የቀረችው ራሱ እንድትወጣ ነው ማድረግ። ጥቅሙ አይወጣም። ብዙ ሲልድ አድርጌዋለሁ። በቃ ያችን የቀረችውን ከፈለገ የፈለገ ሰው ማስቀረት ይችላል። እኔ ግን እንደዚህ በጣም ትንሽ ነው የወጣው። አሁን ለምን በጣም በኃይለኛ እሳት ነው የጠበስኩት። እጄን ሳላቋርጥ ቶሎ ቶሎ አማስየዋለሁ ማለት ነው። መልሰን መጥበሻችንን እንጥዳለን። ማጠብ ምናምን አያስፈልገውም። ያው ስጋን የነካው ከዛ ዘይት አደርጋለሁ የምንፈልገውን ያህል። ከዛ ነጭ ሽንኩርት ነው የመጀመሪያ የምጨምረው። የነጭ ሽንኩርቱ ቃና ሲመጣ አሁን እንደዚህ ምንም የሚወጣው ነገር የለም።
ደረቅ አድርገን መጥበስ እንችላለን ማለት ነው። መረቅ ከወጣ ግን ያ ቅድም ቶሎ እንደዛ ባናደርገው መረቅ ከወጣ ጥርስ ጥርስ ሳይሆን ወጦጥ እንዳይል ማለት ነው እና አይደርቅልንም። የዚህ ሀገር ስጋ ደግሞ ብዙ ሰዓት አይፈልግም። ብዙ አሁን ኢትዮጵያ መረቁን እስኪመጥ ድረስ ምናምን ካላበሰል ነው ወይም ገባ ወጣ የሚባለው ነገር ካልሆነ ስጋ ግንጭር ያለ ነው ያስቸግራል ለማግኘት። ይሄኛው ግን ጀር ስለሆነ በጣም በቀላሉ የሚታኘት ስለሆነ እንደዚህ እንጠብሳለን ማለት ነው። ደረቅ ስኒ ያው እንደዚህ አሁን ደረቅ ሆኗል። ደረቅ ያለ ጥብስ ማለት ነው። እኔ የከብት ስጋ ደረቅ ያለ ስለምወድ ነው። መረቅ ያለው ጥብስ የምወደው የበግ ስጋ ሲሆን እኔ በርበሬ ጨምራለሁ። የሚፈልግ ሰው ነው በርበሬ መጨመር ያለበት። ትንሽ በርበሬ ቀላት ይበት ስለሚ ማለት ነው። እዛ አሁን እሳቴን ቀነስ አድርጌ ሽንኩርቴን እጨምራለሁ። ሽንኩርቱ ጥፍት ብሎ የሚፈልገው መጀመሪያ ሽንኩርቱን አድርጎ አክሎ መጀመሪያ ላይ ድንቹን በደንብ ይሄ ማነው ስጋውን በደንብ መጀመሪያ ለብቻው ጠፍቶ ሽንኩርቱን ነጭ ሽንኩርቱ ጋር ምናምን አክሎ መጠቀም ይችላል። እንደዚህ ደግሞ ሽንኩርቱ በጣም ሳይበስል ከሽ ከሽ እያለ ወይም ደግሞ እያስታወቀ ማለት ነው ከሽ ከሽ እንኳ ወይም እያስታወቀ መብላት የሚፈልግ ሰው ከላይ ስጋውን ካረግን በኋላ ከላይ ማለት ነው። አሁን ከዚህ በኋላ መረቅ ምራቱ ቢኖረው ደስ ይላል። እዛ ቲማቲሜን አደርጋለሁ። ብዙ እንዲበስል ቲማቲም ስለማልፈልግ ነው መጀመሪያ ትንሽ ያረኩት። አሁን ቅድም የነገርኳችሁን ማጂ ያልኳችሁን እችን እኔ በጣም ለለስ ጋሞዳት ለከብት ስጋ የሚሆነው ማለት ነው። የዶሮም አለ ቲማቲሙ በጣም ሲበስል የሚፈልግ ሰው በጣም ማብሰል ይችላል። እኔ ግን ሲያስታውቅ ነው ደስ የሚለኝ። ከዛ ጨው እየቀመስ እንዲሆን ጥሩ ነው ጨውን። ከዛ ጥብስ ያው ቅቤ ሲኖረው በደንብ እኔ ወዳለሁ። እንደምትፈልጉት ማለት ነው፣ ሁሉም ሰው እንደሚፈልጉት አሁን የሚመጣው መረቅ ደስ የሚል መረቅ ነው። አሁን የሚመጣው መረቅ ይሄ በጣም ደስ የሚል ጣሙን አያበላሽብንም። የቅመማ ቅመሙና የእንትኑ ነው የስጋው ያደሙ የሚጠላው ሰው የሚያጥበው መጀመሪያ እንዳይወጣ አድርገነዋል ማለት ነው። ከዛ አሁን ቃሪያችንን ቃሪያውን ብዙ ሲበስል እኔ አልፈልግም። ቀይ ጥብስ ማለት ነው፣ ጥብስ በቀዩ እና ደረቅ ያለ መረቅም ትንሽ ያለ ይሄን ይመስላል። ቲማቲሙና ቃሪያው ብዙ ሳይበስል ማለት ነው። ይሄንን በሚጥሚጣ በጎን ምናምን አድርጎ መብላት ነው።
ውሃችንን መጥነስ። እሺ የዛሬው ደግሞ ቪዲዮዬ ይሄን ይመስል ነበረ። ከወደዳችሁ ሳታችሁ ብሉ። በጣም ደስ የሚል ጥብስ ነው። በሌላ ቪዲዮ እስከምንገናኝ ሰላማችሁን ያብዛልኝ። ዛሬ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ ሰብስክራይብ አድርጋችሁ በወሏን ተጫኑ። በሚቀጥለው ቪዲዮ እስከምንገናኝ ቻው።